سلام سلام بيتسويش انديت ناچوني ويلكم تو اي تي ار يو اني اسير ني زاريم دتل مدو بابدو فيديوز متشيلاچوالو بزاري فيديوچن لي نانتن فتا زنا يمارغو عارف عارف فيديوچ انديوم دمو سامونون سوشيال ميديا لي انغاغاري هونو يا سلام تسفينا يا هيرمن لول فتچا الله انغدي من تفطره من تدرجه من سيته كيري نو ميلون ابرن مننا يهونال معناتنو كنانتم يطبقوا لي شانل اديس كوناچو اهو سبسكرايب بمارك بيتسب مهونو انديوم بيتسويش تاقلاچو ين فيديو لايك لايك አመናችሁም ዳቀሩ ነፍ ላይክ ያደርጋችሁ ሐሳባችሁን ኮሜንት ላይ ያስቀምጣችሁልን ዛሬ መስከረም 3 1 2 ብለን መስከረም 3 ላይ ደርሰናል ማለት ነው እስከ 30 አንቀጥለዋለን ወደ ቪዲዮ ውጪ ለሚኖሩ ጓደኛዬ ሰሞኑን ይላኩለት ይላል ቤስት ደብዳቤ ጻፈን ደጋግመን ቪዲዮ የተቀረጸን ላክንል ስልክ እንዳንደውል ስልክ ቁጥሩን አናውቁ ለነገሩ ቁጥሩን ብናውቁ እዚህ ሀገር ባለው ኔትወርክ ሰው መገናኘት አይችልም ራስ ደውለህ ራስ ድምጽ ነው የምትሰማው ወይ አንተ ለኛ ቪዛ መላክ ያቀታ ለሁለት ሰው ቪዛ በፍጹም ሰው ይልከልን ለአንድ ብሔራዊ ድን ከነውገሻው ከመረዳቱ ይሁደት ነው ያስብላለ ማን እንደሆንክ ታቃለ የት እንዳለህም ታቃለ የኛ ጓደኝ ላክ በቃ ለኛ አንድ ለኔ ቪዛ መላክ ያቀታ ያ ይሄ ቪዲዮ በጣም ውጪ ላለ ለምትወዱት ቤስት ጓደኛችሁ የምር ላኩለት በቃ ዘና ይበል ትንሽ ኦ ዘ ሪአክሽን አጉታቸው ሲያገኙ ይላል ምን ነው ማይ እኔ ልደንግጥ አሽ አሽ እኔ ማሳተስኩ አሽ ምን አይነት አጎት ብትሆን ነው አባቴ እንዴት አባይ ታደልክ ሰው ነው እናት እንዴት ልጆች አጎታቸውን በዚህ ያህል ደረጃ ሊወዱ ይችላሉ ኢማጂን አጎታቸውን በዚህ ያህል ደረጃ ያያለቀሱ ሲቀበሉት ማለት ዋው ይሄ ያምር ታደላል አባቴ ምን እስቲ እናንተ ለአጎቶቻችሁ የምታሳዩት ሪአክሽን ምን አይነት ነው እንዴት ነው ስታዩዋቸው ምናም በምን አይነት መልኩ ነው የምትቀበሏቸው እንዴት ሰርፕራይዝ ሆናላችሁ ምናም ወይስ አይመቻችሁ እንዴት ነው ኮሜንት ላይ እባካችሁ አዲስ ጀማሪ ነኝ አ በጥፊ ለዋለሁኝ በቦክስ ከመጣ በቦክስ አነሳዋለሁኝ በጠረባል መጣ በጠረባለዋለሁኝ አንገቱን ጠለፍለታለሁኝ አዞርለታለሁኝ ስማው ሁሉስ ቅዱሳን ይሄ መንፈስ ነው እንዲሚያርገው የምር አይዞ ወንድሜ ሰው ጨልሏል ቲክቶክ ላይ በቃ ሌላ ታሪክ ውስጥ እየገባ ነው ይማጀን እናንተ የምታውቁት አቅራቢያችሁ ያለ ሰዎች ምናምን ነገር ይዛችሁ ጸፈድ ሂዱ እዴ አቺ ቱቱቱ ወይ ቱቱቱ እንዴ ምንሽ ጾም አልፈታሽም እንዴ? አረ ፈተውን ባክሽ። እንዴ ምንሽ ለምን አልፈታሽም? አረ በጉ እኮ ቸገረ። ለምን እንደው በጉ ያስቸግራችሁ? አልተረድም ብሎ ጠጥላ። አ? አልተረድም? አረ እንፈልጉና እንረደው። እዩ ቁጭ ብሎ ይዞረኝ አይደል እንዴ? አስተይት ያስተላችኋል። በግ አጭቱቱ ተመጭኛልሽ ያሪ 200 ሺህ መግባታችን ተከትሎ ልጆችን አዝናናችኋል እሺ ያው ልጅን ስታሳድጉ ራሳችሁ ያቀመሳችሁ ምናም ካሉ ነው እንዴ ከጅ ካመለጠ አመለጠ ነው ዘንድሮ ልጅ ኦፍ ኮርስ አተ ይሄ ምንድነው ውሃ በጠርሙስ መሰለኝ አባ ያው ውሃ በጠርሙስ ጎበዝ የኔ ልጅ እኮ ጨዋ ናቸው ቀዳላችኋለሁ ተጣጣለ ሁለት ነው እሺ ያዛቹ ባልን ካቺርስ ምን ነው አንተ አጣጣም እንዴ አባዬ አረ ማጋጨ ነው ትርስ ፋራ what እናንተ ውሾች ያ እንግዲህ ዘንድሮ መጠጥ ማይጠጣ ልጅ አለ ማለት ትንሽ ከበድ ይላል ያው ከልጅነታቸው በተለይ 10 ምናም ከገቡ በኋላ አሁን ላይ ይጀምሩታል በቃ ጠላው ነው አረቄው ምናም ነገር ግልብት ግልብት ነው ባናት ባናቱ አንድ ወዳጅ ያለ እሱና አኒ ብቻ ነን ማንጠጣው በያስባለሁ እህ ሌላ መጠጣ አለ እንዴ አለ እኔ ሰላም ሰላም እሺ ስምህ አብዲ ፊቸር አንድ ጥያቄ ልጠይቅ እሺ ይቻላል ወንዶች ለምዶ ካስረገዙ በኋላ የሚሮጡ ያው አንድ ተጫዋች ጎል ካገባ በኋላ ከው ጎል ጋር አይቆም ያስተዛዝባል ዲሄ
Hello, baby. የት ነህ? ቢሮ ነኛ። ምን ያረክ? ከብት ያለኩ። ምን ልሰራ ይችላል? አይ ፓፓያ አምሮኝ ነበር። አሁን ከፍራፍሬ ቤቱ ማለት ነው ፓፓያ ይዘልኝ። አሁን ከባድ ስራ ላይ ነኝ መውጣት አልችልም። ደሞ ቤቲ እየጠበቀች ነው። እሷ ደሞ ማነች? አይ ቶሎ ይዘልኝ እንድመጣ ብዬሽ ነው። ኡፍ እኔ ደሞ ከኔ ጋር እዚህ እንዳለች አውቅሽብኝ መስሎኝ። ምን? የት ነው ያላችሁት? ፍራፍሬ ቤቱ ጋር ያለው ነው ሆቴል አውቅሽው? አውቅኩት። እዛ ውስጥ ነን። መጣውላችሁ አንተ መጣው ለሰራላሉ ያለው መጥቻላሉ ሁለታችሁንም መደፋችኋለሁ። ያው አንደኛ ሽፍራፍሬ ቤቱ ከደረሰሽልኝ እና ቀደም እንደገዛ ሰውሽውን ገዝተሽ ወደ ቤት ተመለሽ። እኔ ደግሞ ብቻዬን ቢሮ ስራ እየሰራሁ ነው ያለሁት። አባቴ ይመችህ። ዋው የኔ ያስኩ ሰርግ ላይ ምን ስታረክ? ስሰርቅ። ምን ስሰርቅ? ሙሽራዋን። የኔ ያስኩ ኮየፈጭ ምን ስታረክ? ስሰርቅ። ምን ስሰርቅ? ኮንዶሚኒ ሁዋት ባለስመኝታ ባላንድ ሻወራል። አዎ ሻወራል። አሁን አንተ ሰውቱ ጸጉራችሁን ቢዛችሁ እንዴት ማስተካከል ያለበት? ውይ እሱ ብታስጀምረኝ ነው ለኔ የሚጠቅመኝ። ጸጉሩን ካያዝክ ክሊፑን ከዚህ ተፈታዋል። እና ቤቴን እንዴት ነው ወደድ? በጣም ነው የምታምሩ። አመሰግናለሁ። እኔ ምን ስራ ግን ምንድነው? እኔ ታማኝ ሀገር ወዳድ ፖለቲከኛ ነኝ። ሀገር ወዳድ ፖለቲከኛ ነኝ። አንቺስ ግን ምንድነው የምትሰሪው? የኔ ስራ ቡና ቤት ነው የምሰራው፣ ግን ድንግል ነኝ። አመጋ ፖለቲከኛ ታማኝ ምንም አብሮ የማይሄድ ነገር ለፈልፈልታ ሀገሩን የሚወድ ሰው አግኝተሽ ነው? ምንም ፖለቲከኛ ሀገር ወዳድ ምንም እንደሆነ እኮ አብሮ አይደለም እኮ የአመዳ ብረቷን ነው ፖለቲከኛ፣ ከዛ ደግሞ ታማኝ። ይሄ ማለት ቡና ቤት ነው የምሰራው ድንግልኝ። ጥሩ መልስ ነው። እንግዲህ ትንሽ ከበድ ይላል አይደል? ፖለቲከኛ ሆኖ ታማኝ። ቁመትና ንፍጥ ልጅል ነው። ሰሞኑን ምን አግኝታችሁ እንደሆነ አላውቅም፣ በጣም አንተክትካችኋል። ረጃጅም ነን ባዮች፣ ካሁን ካሁን ከድርጊታችሁ ትቆጠባላችሁ፣ ትመለሳላችሁ ብለን ስናስብ ጭራሽ እየባሰባችሁ ማን አይዟችሁ እንዳላችሁ አላቅም። ቀን በቀን እየባሰባችሁ ቲክቶክና ሜም መስሪያ ሆነናል። ይህንን እኮ ነው እኔም ስናገር የነበረው። ረጅም ከሆንክ ወይ ሱሪ ያጥረሃል ወይ አስተሳሰብ ያጥረሃል። በቃ አረ መካኒኮች እግዚአብሔርን ፍሩ፣ እግዚአብሔርን አትፈሩ። እንዲህ አንድ ጓደኛዬ ሞተር እናድስልህ ብለው መኪናውን ተቀብለው ሞተሩ ፍትትት ታርጎ ከጨረሱ በኋላ ያው አደስን ብለው ምናምን መገጣጣ ገጥሞ ሲጨርሱ 25 ብሎ ነው የተርፋቸው እጃቸው ላይ። ይሄ ነው ችግሯ ብለው ለልጁ 25 ብሎ ነው የሰጡት። አይኔ አይደለም ማጋይ ሲያዩ አሴር ንጋ። ወይ አረሶታ ሌላ ሀሳብ ውስጥ እኮ ምንድን ነው? የት ሰፈር ነው ይሄ? ሰፈሩ ምን ሰፈር ነው የሚባለው? የሰፈር ዜናውን ጀምሮ በነገራችን ላይ አይ ላይክ ቱርኪሽ ኮፊ ቬሪ ማች ያ አይ አንደርስታንድ። ይኸውላችሁ ሰሊናዬ ከትላንት በስቲያ አዲስ ሙዚቃዋን ለቀማል ነበር። ይሄንን ያየች ሄሊ እንገበገበች። ምን ነው አይኗ ደም ለበሰ። እሺ ከዛ ሲዛ የምትባለዋ ልጅ የሙዚቃ ክሊፖዋ ላይ ጀስቲን ቢበር የልጅቷ ቦይፍሬንድ ሆኖ ይሰራል። እሺ ከዛ ቪዲዮ አላለቀም። ስሰማ ያላለቀለትም ቪዲዮ ሰሊና በለቀቀችበት ሰዓት ስቶሪዋ ላይ አምጥታ ለጠፈች። አያችሁ፣ በጣም ነው የሚገርመው። እቺ ክፉ በጣም ሰሊና ለመጣል እማትቆፍረው ጉድጓድ እማትፈነቅለው ድንጋይ የላት። ያሳዝናል፣ ግን አይሳካላት። በጣም ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል። ያንቺ ሲዩ ዜና በጣም ይመቸኛል። ይብር
ግራ ነው ሁላ ምትገቢኝ ወስተማሪ ስታፈቀል ይላል ያባችን ይላል ብራዘር ምን ሆነሽ ነው ሰሙን ፈዘሻል ሌሊት ፍዝዝ ብላልኩ ምን ሆነ ነው ባክ ፍቅር ይዞኛል በጣም ነው ከፋጢ ፍቅር ያዘኝ እና ብራዘር አስናቀን ይያየን ነው እንዴ መፈዘው ፋጢን ይያያ እንዴ መፈዘሽ ያለብህ ያው ፍቅር ወር ያደርጋል ይባላል አይደል ህጉን ለማሟላት አረ ብራዘር ሌሊት ተጎርተሻል በቃ አሁን ነው ተደወለ አይደል እንዴ ይወጣሽ ነው ናን ሂድና በቃ እንንገር እንሂድሽ እንሂድ ፋጤ አንዴ ላዋራሽ አዎ ያም ስራ ሚካኤል ደንብ ባለው መልኩ ንግግሩን ልንለዋወጥ እንችላለን ፋጤ በጣም ፍቅር ይዞኛል በጣም ነው ያፈቀርኩሽ በጣም ጥሩ የሰው ልጅ ከንሰሳ የሚለየው ባሪያ አንዱ ፍቅር ነው ማለት ነው አሁን ውስጥ አይኑ ጨይ ፍቅር ነው ያዘ ቦስቲም ሲስጂጂ ነው ሁለቱም አይነት ፍቅር ነው ያዘኝ ፋጤ በጣም ጥሩ አሁን ማለት ነው እኔን ከሌላ ሴቶች ምን የተለየ ነገር አይተብኝ ያፈቀርከኝ ምን እና አይተነቆ እኔን ልታፈቀኝ ይችላል እጃ ወጣጥሽ በጣም ነው የሚማርከኝ ሁሉም እጃ ወጣጥሽ አረላሽ ተማሪ ደደብ ነው አንቺ ብቻ ነሽ እጃው ተተሽ መመለሽውና በሱ ነው ያፈቀርኩሽ ፋጤ እሩ በቃ አሁን ከኔ ጋር መሆን ከፈለክ ማለት ነው ይሄን መጠይቅን ጥያቄ መመለስ አለበት ማለት ነው አረ ምንም አይነት ጥያቄ ጠይቂኝ እኔ ዝግጁ ነኝ ፋጤ እሺ በቃ ይሄን መጠይቅ ጥያቄ ለሊቱ ሙሉ ስለፋ ማለት ነው ማግኘት ያቀተኝ ጥያቄ ነው ማለት ነው 3x + y = 3x sin θ x value ዴሪቬት አድርገ ፈልግልኝ እስቲ ኤክስን ተላልጭ እንዴ ፈጣጣ ኤክስን ከመፈልግ ማለት ነው ዞር ዞር ብዬ ማለት ነው ለኢንጂነሪንግ ተማሪ ስራ በፈልግ ይሻለኛል እንደውን ኮሚሽን አገኝበታለሁ ምን አይጀዝባነሽ በእናታችሁ ኤክስን ፈልግ ተላልጭ እንዴ ዞር ዞር ብለ እንዳንቺ አይነት አስር አገኛለሁ ሁለቱ ነው ይጥማሉ ብሎ የራሳቸውን ጉዳይ ያወሩ መጨረሻ ላይ ጓደኛቸውን ያማሉ ጓደኛቸውን ሲያሙ ኮላው አንዱ ቁጭ ብሎ ይሰማል የዛኛው ጓደኛ ወይኔ ሰምቶናል በቃ ሄዶ ይነግረዋል ብሎ 100 ብር ሰጡ እሺ ብሎ ይዘው ሄዶ በነጋታው 100 ብር መለሰላች ምን ነው ሲሉ ለፈነዳ ነው አልነገር አርዲም ፊልድ ቀያረ ይታያችሁ እንግዲህ ያባቴ ምንሽ ምን ያረክ መስሎ ነው የደንስክ አይደለም አይደለም እየተራገጠ ነው ይባ ምን ይሁንክ እንደሆነ እኛ ማልገባንም ግን የደንስክ አይደለም እንዴ ዘፈኑን ቀደምኩ እኮ እኩል አልነበር እንዴ ጀመራችሁ ጥበብ ሳጠራችሁ ግን ዲጋገማችሁ መጥይዱ ሰዎች ለምንድን ነው ስድጋሚ እስክትጠሩ ማጠብቁት ችግር የለም እኮ ችግር የለም እስከና አባስ መስካያት ማረጋገጥ ይችላል ስትጠሩ አረፉ እንደዚህ አጣርኩ አሁን አንተ መክሊትን ስተከዋል የት ነበረ ጎረክ በቅል አውራጆች ውስጥ እሺ እና እዚህ በቅል አውራጅ እየተፈለገ ነው አንተ እዛ በቅል ሆነክ እየተፈራገጥክ ነው you're missing the point here ኦኬ በዛው ከመጣለ ፋስም ከመጣ ይዘው ግን ስለሚችል አንተ ቤት ውስጥ ደንስ ቤት ውስጥ ለብቻ በርዛክ ተደንስ ግድግዳውን ጣላልዞ እሺ ከዛ በኋላስ እናትዬ ያው እቺ አንዳንድ ሰዎች የምሪ ነው ብላችሁ በቃ አሁን በሱ ቤት ማለት በጣም እየደነሰ ነው በጣም እየተወዛወዘ ነው በቃ ከሱ በላይ ደናሽ የለም ምን ያየ ነው ጉዱን ነው ማለት አንተ ይጅባር ምን ያየ ነው ምን ያየ ነው እሺ ገራሚ ዳንሰኛ መታለችና ማለት ከሷ ላይ ዳንስ እየነደፍኩልሽ ማለት ነው እዚህ እና ከነደፍሽ ታስነድፈናላ በቃ አስነድፋለሁ ምንድነው እና ልነድፈኝ ነው እንዴ ምን ታስነድፈኛለን አልኳን በቃ እንነዳደፋለን ምንድነው አረ አንቺ ማና አረ አፍሪካኖች ምን ሙዚቃ የለደ ሙዚቃ ማውጣት አቆሟ አፍሪካ አረ የለት አረ አሁን በእናት ለመርቃት ሰምቼው ነው የምጥት እንዴ ሙዚቃ አልተው አረ እስቲ ነው ፈልጊ እኮ ነበር በእናት አረ በላይ በላይ ወንዱና አወንዱ ኦ አድሚዮት እንት ነው አሁን ሃያ ይሆናል የርሶ what ኦ አድሚዮት እንት ነው አሁን 20 ይሆናል የርሶ 20 አመት 20 አመት ይሆናል እኔ እኮ 34 ነኝ እኔስ ግን እኔ መች አውቅኩ አልተማርኩም ቁጥሩ አያውቁትም አዎ አሃ እንዴ ነው ተራሳስ በማን ንጉስ ጊዜ ነው ተወለዱት ያ ሀድግም ትላንት ደርግም ትላንት እሺ የኃይለ ስላስ ኃይለ ስላስ እንደመጡ ነው የተወለዱት ወይስ ከቆዩ በኋላ መሃል ላይ ባጽ ኃይለ ስላስ ዘመን መሃል አግብተዋል የባለቤቱ ስም ማን ነው ባይዴ ሪራ ስንት ልጆች አሉት 6 ልጆች ከባለቤቱ ጋር እንዴት ነው የተዋወቁት ቡላ እንታ ወንገር እንተ ቁልተ እኛ ደምባል የቡል ጃምፒንግ ከመሉ አሁን ኢቫንጋዴ ላይ ነቲ ብዙ ጊዜ ኢቫንጋዴ ስትከፍት ቡል ጃምፒንግ መጀመር ቀድማል ቡል ጃምፒንግ ማለት ከፍት ዝላይ ማለት ከፍት ዝላይ እነሱን ከዘላይ በቃ የሆነ ልጅ አገርቷ ለንቴ ሰጣል በሰቦች ያውርቶ ለንቴ ይዘ ይመጣል ስንት አመት ይሆናል ከተጋባችሁ
يارسان سكا درجي سا لي دون درجي وادي ما سكا درجي قفتو أمس أمت سر قنال قنال قرف الله قنال قنال هشي يقنالنا يي أر بتقرف ما تدري بين أيه يي يي أما تعرفك دوسكو بعلم لمستو يرار الله تلال لا مني قرفاتا إن أنا بعيش إنت فيك أنا قلي ما شاب قدي كوموشا إسحاق أو مكت فيل أردي بق أستطلو أسبل لالو بمكت فيل اللي كسواتا كون كده سونق أي نسون أنا كأقواتا بس بامارين يعني قرو إسمع سؤال سيد هوستين نيمستي تاوستين كنا داخل أنقفه بدري ملص الله يودع الله يودع يودع له بدري فكر يصدق هذا فكر يصدق الله ما جاء مرة كان ميقارف أنت أنت مست الله دلنا عليا مست عندك أن زمبلو أنت سمعت كرات أي خلقهم كرات الله دلنا عند عندك خورا نجار إيه كرات الله نجار إذا سانوم سانوم بدري بدري إنه كار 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 إلى على سانوم منا منا يبتدأ بدال يبتدأ بدال يا غدا ايشي الى لا ده عند ايشي ايشي انت وند ادله انت تو لجوچون اند اساتلا اند هيد الهيدا ايونم ليون يشلالا ياس بتا ያውቻለስ ይላል ለምን ወጣ ያው እንግዲህ ቀጣይ ቪዲዮአችን እንግዲህ ሰላም ተስፋይና ሄርመኑ ሰሞኑን ትልቅ ፍጥጫ ውስጥ ናቸው እስቲ ፍጥጫው ምንድነው የሚለውን ፖም አመትባል ቲክቶከር ሁሉ ነገር አብራርታ ዲቴል በሚገባ መልኩ ማለት ነው እኔ ምንም አስተያየት አልሰጥበትም እኔ ምንም ነገር አላብራራላችሁ እሷ ዲፕ በሚገባን መልኩ ከነ ማስረጃው አቅርባልናለች እሷን ምን ነው ይሆናል ፖም ይቀጥይ መስመር ላይ ነሽ አማኑኤል ተስፋይና ሄርመሉ ላንድ ላይ ናቸው የሚል ወሬ ትላንትና ከቲክቶክ ላይ አግኝታችሁ ላካችሁልኝ። እሺ እኔ ደግሞ እሱን ለማረጋግጥ ወደ እሷ ቲክቶክ ስሮጥ አደናቅፈኝ ወድቄ ነበር። እስኪ ነው እኔ ካላየሁኝ አላምን። ሄድኩኝ ወደ እሷ ፔጅ አንድ ሰው ነው ፎሎ የምታደርገው። አንድ ሰው ማን ነው ፎሎ የምታደርገው? አማኑኤልን ፎሎ ያደርጋታል? አው ፎሎ ያደርጋታል። እሺ ወደ እሷ ቪዲዮ እንመለስ። New York line is from New York line obviously and there's a zip here tattoo skiski zoom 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 what finti yesetachin no and line nen emil fin ihe tattoo tattoo koy keku la tattoo aw guys ihe tattoo yetinyawne ihe what ያው እንግዲህ መጀመሪያ ላይ አይታችሁ ሳል የተፈጠረው ነገር በሙሉ ሄርመን ሙሉ ለሙሉ ግልጽ ማድረግ አልፈለገችም ነገር ግን ትንንሽ ሂንቶች እየሰጠች እሱ መሆኑን እንድናቀ አረርታናለች ማለት ነው ከሱ ጋር ዴት ያያርኩ ነው ብናም በቃ ቀሽን ቀጥል ይህ ሳልፈልግ ወረኛ አደረቀች ለማንኛውም ምርመራው እንደቀጠለ ነው ኢንስፔክተር ፖሚ ቀጥይ እንግዲህ ይሄንን ወሬ ግን መናግራችሁ ሎሬ ሟች ነኝ ስትሉ ነው የቀልልኩ አይደለም ሎሬ ሟች ነኝ ብሉና ነግራችኋለሁ አንዴ ነው ተላላችሁ ወይስ በቃ ለወሪ ሟች ነን በቃ አንስሙ ኮሜንት ላይ ያው ለምን ደግሞ በሱ በኩል ሆንሽ እንዳትልኝ እንደዚህ መሃል ላይ ልሁን አዎ መሃል ላይ ብሆን ይሻለኛል ትላንትና ሄርመን ለቀቀችሁ ብዬ ያሳየኋችሁ ቪዲዮ የለም እንደውም አማን መኪና የነዳ ታቱና ምን ያሳየ እሱ ቪዲዮ ብቻ አይደለም አሁን ስረዳው ቪዲዮ ብቻ አይደለም መልክት ነው ለማን ነው መልክቱ ሰሊናዬ አንዳንድ መርማሪዎች ኢንስታግራም ላይ እንደላኩልኝ ከሆነ ሄርመን ብቻ አይደለችም ከአማን ጋር መታየት ጀመረች ሰላም ተስፋይም ከሼፍ ዮሐንስ ጋር መታየት ከጀመረች ሰንበት በት ብላለች ይሄንን ለማጣራት ታዲያ ሩጫ ወደ ሰላም ፔጅ ከዛው ደብቻው ሄጄ ቼክ ሳደር ሁለቱም ፎሎ አይደራረጉ ቢዬ ለተወሰል ይሄ ፎቶ ትኩረቴን ሳቦ መሬቱ ግርግዳው በሩ የሆነ ቦታ ቆዋለሁ ይሄ ቤት የት ነው አንቲካ ባር የሼፍ ዮሐንስ ቤት ማለት ነው አሳው ዳነው እንዳትሉኝ ምክንያቱም ኢትስ አንደር ኮንስትራክሽን እስኪ ይሄ ዝም ዝም አድርጉት መነጽር ሲል ማን ሊሆን ይችላል ይሄው ወደ ሱ ቤት ገባ ይሄው መሬቱ ይሄው ግድግዳው ይሄው መስታወቱ አንቲካ ነው ስለዚህ የሚመስለኝ ሄርመን ቪዲዮውን ስትለቀው ማስተላለፍ የፈለገችው መልእክት አንቺም የኤክስ ሃዝበንድሽን ታቱ እንደምታቂው ሁሉ
እኔም የኤክስ ቦይፍሬንድን ሬስቶራንት በደንብ አቀዋለሁ if you go after mine I'll go after yours ነው ገባችሁ በኔ በመለው ነገር ከመጣሽ እኔም ባንቺ በመትዩ ነገር መንደፍ በጣም ቀላል ነው የሚለውን መልእክት ለማስተላለፍ ይፈልገች ይመስለኛል of course ግን ይሄ ሁሉ ለምን አስፈለገ በሰላም አለብን እንዴ አራታችሁም የተለያያችሁት of course ግን የሚገርም ድራማ ነው እንግዲህ ይሄ ግልጽና ግልጽ መረጃ ነው እንግዲህ ማናችሁም ይሄ ይከብዳችኋል መረዳት ያቅታችኋል ብዬ አላስብም እንግዲህ ሄርመን ሉል ሰላም ተስፋን እያስጠነቀቀች ነው ዛቻ ነው ይቀራት እንጂ ሙሉ ለሙሉ እያስጠነቀቀች ነው እኔ ከባሌ ዙር በይልኝ ከበፊት ኤክሴ ዙር በይልኝ ያለበለዚያ እኔም ካንቺ ጋር እላለሁ ምናምን ነገር እያለች ነው እንግዲህ ቀድሞ የተለቀቀው ፎቶ አይ ቲንክ የሰላም ተስፋና የሼፍ ዮሐንስ ፎቶ ከዛ በኋላ ነው ሄርመን የሰላምን ፎቶ ካየች በኋላ እንዴ ይሄማ የባለቤቴ ቦታ ነው የባለቤቴ ቤት ነው ሶ እዛ ምን ልሰራ ሄደች ምናምን ኦኬ ሁለቱ ግንኙነት አላቸው ማለት ነው ስለዚህ እኔም እኮ የሷን ባል ማግኘት እችላለሁ ምናምን ነገርና አሳይሻለሁ ምናምን ነገር አይነት ስታፍ ሆነና ጉዳዩ ወደ አማኑኤል ጋር ሄደ ማለት ነው የት ውጪ ድረስ ሄርመን ሄዳለች እዛ ከአማኑኤል ጋር ዴት አድርጋለች አብሮ ጊዜ ያሳልፈዋል ምናምን ዋት ድራውን ደቀጠለ ነው ይላል ቅጥልጥሉ ያው ከሰላም ተስፋዬ ደሞ እስቲ ምን አይነት መልስ እንጠብቃለን ምን እናያለን ከሼፍ ዮሐንስም ከአማኑኤልም የሆነ መልስ እንጠብቃለን እናያለን እናገኛለን ብዬ አስባለሁ እንግዲህ ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል ፈታ ዘና ግርም እንዳላችሁበት ተስፋ አድርጋለሁ ለቻናላችን አዲስ ሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም ቤተሰቦች ታቃላችሁ ይሄን ቪዲዮ ላይክ ማናችሁም ዳቀሩ ነፍ ላይክ ያደርጋችሁ ሐሳባችሁን ኮሜንት ላይ ማስቀመጥ ቀጣይ በአሪፍ ቪዲዮስ እንገናኝ መልካም ጊዜ